ልንነሳ ኤርፖርት እየሄድን ነው። ስለዚህ አሁን እዛ ስንደርስ ደግሞ ተመልሼ እመጣለሁኝ። መልካም ቆይታ። የትም እንዳትሄዱ ተከታተሉ። አብረን የምንጓዝ ወርደናል። አሁን ወደ ኤርፖርት ልንሄድ ነው። ሸንጣችን ልከናል። ውስጥ ነው ያለነው። ሬስቶራንት ሰዓት እስኪደርስ ድረስ አንዳንድ ነገር ለመብላት እንደገና ዲዩቲ ፍሪ ገብተን አንዳንድ ነገር ገዛዝተን ወጣን። አሁን ሰዓታችን እስኪደርስ ድረስ ትንሽ ነገር እየቀማመስን ነው። ከዛ ሰዓታችን ሲደርስ እንሄዳለን። ውስጥ ስገባ ደግሞ እንገናኛለን። The safety card found in your seat pocket contains important ደረስ እየወጣን ነው። ደስ ብሎናል። እየሄድን ነው ወደ ሆቴላችን። ሰዓት ሄዷል። ምክንያቱም ጠዋት ከሌሊቱ 11 ሰዓት በኢትዮጵያ በዚህ 5 ሰዓት ከቤት ይወጣናል። እንግዲህ ስናቆራረጥ ምናምን ስንል ወደ ኤርፖርት ደርሰናል። ከኤርፖርት ደግሞ አቆዩን። ቶሎ በተባለው ሰዓት ተነሳ ነው። ከዛ ከደረስን በኋላ እዚህ ቻርልስ ዳጎል ኤርፖርት ከደረስን በኋላ ደግሞ መውረጃው መሰላሉ ገና እስኪመጣ ተብሎ ረጅም ሰዓት ቁጭ አለ። ረጅም ሰዓት ከዛ ስንወጣ ደግሞ ላጌጃችንም ገና ስለቀሱ ለመት ስንጠብቅ ደግሞ ቆዩን። ከዛ እሱን ደግሞ ስንወስድ ደግሞ ባለ ታክሲ የውሃ ሽታ ማለት ነበረ። እዛው አይቼዋለሁ፣ ግን እንትን ስልኩን እያወራ ነበረ እና በስልኩ ነበር ስማችን የያዘው፣ ስሜን የያዘው በስልኩ ነበረ፣ ግን አላሳየንም። ፈልገን አጣን። ብንወጣ ብንወርድ የለም። ስንደውልላቸው እዛው ነው ይሉናል፣ ግን አላገኘነውም ነበረ። ከዛ በኋላ በቃ መጨረሻ ሰዓት እየሄደ ነው። በስተመጨረሻም መጣ እያወራ ስልኩን አቋረጠና አንቺ ነሽ ምናምን አለ። አዎ እንግዲህ አሁን እየተጓዝን ነው ያለነው ወደ ሆቴሉ። የትም እንዳትሄዱ፣ አብረን ነው የመጣ ነው። ስለዚህ አብረን ሁሉንም እንጨርሰዋል። ሩማችንም አብረን እናያለን። እስከ መጨረሻው አብራችሁ እዛ ስንደርስ ደግሞ ተመልሰን እንገናኛለን።
ወደ ሮማችን እየሄድን ነው። ሊፍት ውስጥ ነው ያለነው። ወደ ሮማችን እየሄድን ነው። ሊፍት ውስጥ ነው ያለነው። እንግዲህ እስቲ በጣም ጽድት ያለ ቤት ነው። ባኛዋ ያው ትንሽ ነች። እዚች ጋር ለብቻ ሆነች። እዚህ ጋር መታጠቢያ ወጣን ራት ልንበላ። እዚህ አካባቢ አበሻ ሬስቶራንቶች አሉ ተብሏል። እንግዲህ እያየን ነው ተመልካቾች። አሁን አዲስ ካፌ የሚል ሬስቶራንት ነው ያለ ነው እና እዛ ነው ያለ ነው። ራት ልንበላ ነው። አዘናል። ጾም ያዘዝኩት እኔ እንግዲህ ከሽሮ ጋር የጾሜ ትመጣልና የሚገርመው ነገር የውጭ ዜጎች ናቸው በብዛት እየበሉ በጣም ለምደዋል። በዚህ የሚገርም ነገር በጣም ብዙዎቹ ስንጠይቃቸው ቦታው ራሱ በጣም ያውቃሉ የት እንደሆነ። በደንብ የሚበሉ በርበሬ ሁላ እና በጣም ቅድም ራሱ ሲሉ አልነበር ብዙዎቹ በጣም ቆንጆ እንደሆነ ቦታውን እንደሚያውቁት ብዙ ሰዎች። ግን አንድ አበሻ እስካሁን አላገኘንም አላየንም። እና ያው የዚህ ቤት ባለቤት ብቻ ነው አበሻ ያገኘ ነው። ብቻ አበሻ ለማግኘታችን የሚገርም ነው። ይገርማል። ግን በጣም የውጭ ዜጋ ይበዛበታል። እንግሊዝኛ ተናጋሪዎች ብዙ አሉ። በጣም ሰነ ነገር አይተናል። ትሬን ስቴሽን የከተማ ውስጥ ያሉት በዛ መንቀሳቀስ እንደምችል ታክሲ ብቻ የተወሰነ ነገር አይተናል። በትም ሆቴል በጣም ነው የሚያምረው። አሪፍ ጽድት ያለ ነው። እንደጠበቅነው ነው። በቃ እንደጠበቅነው አሪፍ ነው። ወደነዋል። ተመችቶናል። ኦንላይን ላይ ነው ቡክ ያደረግነው። ከስተመር ሰርቪሳቸውም በጣም አሪፍ ነበረ እስከ መጨረሻው ድረስ አሪፍ ናቸው። በጣም አሁን ምግባችን መጥቷል። እሱ ደግሞ እናየው። ሽሮዬ በየአይነቱ በጣም እስቲ
በጣም ነው የሚጥመው። በጣም ሲውት እንጀራው ራሱ ይጥፍ እንጀራው በጣም ሲጣፍጥ በጣም ቆንጆ። ሰላም ጠጣን። አሁን ወደ ማረፊያችን የምንሄድ ነው። በጣም የበላ ነው፣ ጠግበናል፣ ደክሞናል። ቀን ሙሉ ጉዞ ላይ ነበርን። እንግዲህ አሁን እንሰናበታችኋለን። የዛሬው እዚህ ላይ እናበቃለን። በቀጣይ ቪዲዮ እንገናኝ። ሰላም ሁኑልኝ። መልካም ምሽት። ባይ ባይ።